አናሊስ አንጁሬ በሰሜን ኬንያ በአርብቶ አደርነት የሚተዳደሩ ኬንያዊት ናቸው። በአካባቢያቸው በተከሰተው ድርቅ ምክንያት ግጦሽና ውሃ በመጥፋቱ ከነቤተሰባቸው ለመሰደድ ተገደዋል። ለሚያረቧቸው እንስሳት የሚሆን ግጦሽና ውሃ ለማግኘትም እንደተራቡ የአንድ ቀን ጉዞ ያደርጋሉ። እኛ በምንኖርበት አካባቢ ዝናብ የለም። ስለዚህ እንስሶቻችን ሊኖሩ ወደሚችሉበት ስፍራ እየተሰደድን ነው። በሰሜናዊ ኬንያ በተለያዩ አካባቢዎች የሚገኙ እረኞች ለከብቶቻቸው የሚሆን ግጦሽና ውሃን ለማግኘት ማራላል ወደ ተባለች አካባቢና ወደ ሌሎችም ስፍራዎች ይሰደዳሉ። በሀገሪቱ እየተከሰተ ባለው ተደጋጋሚ ድርቅ ምክንያት በእረኞችና በአካባቢው ተወላጆች መካከል ግጭቶች ይነሳሉ። እንደ አልጀዚራዋ ዘጋቢ ካትሪን ሶል መረጃ በአካባቢው የሚነሱ ግጭቶች መንስያቸው ቀላል ቢሆንም የበርካቶችን ሕይወት እስከ መቅጠፍ ይደርሳል። እነዚህ በኬንያ ሳምቡሩ በተባለች ቦታ የሚኖሩ ሽማግሌዎችና የጎሳ አባላት ናቸው። የዛሬ 10 ዓመት በተከሰተው ችግር ምክንያት በመቶዎች የሚቆጠሩ ሰዎች በተገደሉበት ጸብና መፍትሄ ላይ እየተወያዩ ነው። ዶሚኒክ ሌሊሲት በአካባቢው በተከሰተው ድርቅ ምክንያት ግጭት ተነስቶ ወላጅ አባቱን አጥቷል። እሱም በጥይት ፍንጣሪ ጉዳት ደርሶበታል። ፓኪዋ ላይ ድርቅ ሲከሰት እረኞች ወደዚህ ይመጣሉ። ሳምቡሩ ሲደርቅ ደግሞ ወደ ፓኮት እንሄዳለን። እነሱ ወደ እኛ ሲመጡ ከብቶቻችንን ይሰርቃሉ፣ እኛም ስንሄድ እንደዛው። በዚህ መሃል እንጋጫለን። በኬንያ እንዲህ አይነቱ ድርቅ ተከስቶ ሚሊዮኖችን ለረሃብ ሲያጋልጥ ይህ የመጀመሪያው አይደለም። ሀገሪቱ የዛሬ 2 ዓመት በገጠማት ድርቅ ምክንያት ብሔራዊ የአደጋ ጊዜ ማወጇም አይዘነጋም። አልጀዚራ ነው የዘገበው።